ሰላም ሰላም የሬቪት ሰልጣኞች እንደምን አላችሁ እንደምን ከረማችሁ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ በዛሬ ቪዲዮ ደግሞ ማሳያችሁ ምናልባት ሬቪት ላይ ከዚህ በፊት በተደጋጋሚ ያጋጥሟችሁ ሊሆን ይችላል ዳይሜንሽን በመትሰሩ ጊዜ የቲክ ማርክ ሳይዛችሁ ስኬል ስትቀንሱ የሚያንስ ስኬል ስትጨምሩ የሚያድግ እየሆነባችሁ ከተቸገራችሁ አንድ መፍትሄ ይዤላችሁ መጥቻለሁ ይሄም ደግሞ ሬቪት ላይ ብዙ ጊዜ ማናስተውለው የሬቪት ሴቲንግ ነው ብዙ ጊዜ ወይ ስኬል እናስተካክላለን ወይ ደግሞ ኤዲት ታይፕ ውስጥ ገብተን የዳይሜንሽን ሳይዙን ብቻ እያተለቅን ከዛ በኋላ ስኬሉን ደግሞ እያሳነስን ወይም 1 to 1 1 to 10 1 to 20 እና ደግሞ 1 to 50 እያደረግን እያሳነስን እንሰራለን ግን 1 to 100 አድርጋችሁ ፕሪንት ማድረግ ፈልጋችሁ A1 ሳይዝ ላይ እንዳለ ፕሪንት ማድረግ ፈልጋችሁ እሱን ሳታረጉ ቀርታችሁ ሳይዙ እየበዛባችሁ ሳይዙ እየተለቀባችሁ ከተቸገራችሁ መፍትሄው ቀላል ነው በመጀመሪያ ደረጃ ስኬሉን በመናሳንስበት ጊዜ ያንስብናል የላይኖቻችን ቲክነስ ደግሞ ባለበት እንዲቆይ አዲሽናል ሴቲንግ ውስጥ ገብተን ምናስተካክለው ነው እሱንም ደግሞ ማኔጅ የሚለው ታብ ውስጥ እንገባና ከዛ በኋላ አዲሽናል ሴቲንግ የሚላል ሬቪት ላይ አዲሽናል ሴቲንግን በመንካት ደግሞ ውስጥ ገብተን ላይን ዌይት ላይን ታይፕ እነሱን ክሊክ ያደረግን እንደምታዩት በስኬል ከ1 to 1 ጀምሮ እስከ 1 to 500 ድረስ የተቀመጡልን የላይን ዌይቶች አሉን ማለት ነው ይሄ ስኬሉን ባተለቅን ባሳነስን ቁጥር የሚቀያየሩ ናቸው ድሮይንጋችን ፕሪንት በመናደርገው ጊዜ እንዳይቀያየርብን ያለን አማራጭ ዳይሜንሽናችንን ላይን ቲክነሱን ወይም ደግሞ የቲክ ላይን ሌንግዙን ዲያጎናል 3 ሚሊ የሚለውን ማስተካከል ነው የሚሆነው ማለት ነው ያን በመናስተካክልበት ጊዜ አሮ ሄድ የሚለውን በመንካት አዲሽናል ሴቲንግ ውስጥ ገብተን እዛ ውስጥ ማስተካከል እንችላለን ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል Thank you guys